ሰላም ናችሁ። አሁን የምናየው ካቆምንበት ነው የምንቀጥል። ስትሪንግስ ሃቭ ስፔሻል አፔንድ ኦፕሬተር ዛት ክሬትስ ኤ ኒው ስትሪንግ። ይሄ አፔንድ የሚባል አለ። በሲ ፕለስ ፕለስ ኮንካቴኔሽን ነው የሚባል። እዚህ ጋር ደግሞ አፔንድ ማድረግ ማለት ነው፣ ማያያዝ ማለት ነው። ጃምቦ የሚለውን በአንድ ላይ አሁን ሁለቱን በአንድ ላይ እንትን ላለ አሁን ይህን ዲስፕሌይ ብናደርገው ጃምቦ የሚለውን እንትን ያደርግልናል ማለት ነው፣ ዲስፕሌይ ያደርግልናል። እና ይሄ አሁን ወደ አንድ እያመጣቸው ነው ሁለቱን ደምሮ እንጂ እየደመራቸው ሳይሆን አፔንድ እያደረጋቸው ነው የሚባል። መደመር ሳይሆን እነዚህ ስትሪንግ አይደመርም፣ ግን ኮንካትኔሽንን ይጠቀማል። ስትሪንግ ቢግ ግሪቲንግስ እችም አሁን ግሪቲንግ የሚባል ጃምቦ አለ። ጃምቦ አለ። እስኪ በኖት ፐር ነው መሰለኝ ቅር እያለ ነው ይኸውላችሁ ምን እያደረገ እንደሆነ ላሳያችሁ። እሺ ግሪቲንግ የሚባል አለ። ግሪቲንግ የሚባል አለ። ከሱ ውስጥ ምን አለ መሰላችሁ? ጃም ከዛ ሲደመርበት ቦ ተቀመጠ። ጃምቦ ግሪቲንግ ውስጥ ተቀመጠ። ከዛ ደግሞ ቢግ ግሪቲንግ የሚባል ተፈጠረ። ቢግ ግሪቲንግ ውስጥ ደግሞ ቢግ ግሪቲንግ ውስጥ ደግሞ ማን ሊገባ ነው? ጃምቦ ግሪቲንግ ሲባል ይኸውላችሁ ቫሪያብሉ ሳይሆን ቫልዩ ነው። እሺ ሰዎች ቫልዩ ነው የምታስቡ። እቺ ሲደመር ደግሞ ስላችሁ መደመር ሳይሆን ኮንካክቲኔሽን የሆነች አፔንድ የምናደርግበትን ነው የምታስቡ። ከዛ ቀለጋን ነው። ስለዚህ ቢግ ግሪቲንግ ውስጥ ምን ገባች? እንደዚህ እቺ ተጨመረችበት። ግሪቲንግ ውስጥ ደግሞ ጃም እና ቦ ተያያዙ ማለት ነው። እሺ ሪቪው ዋት ዳታ ታይፕስ ውድ ዩ ዩዝ ቱ ስቶር ዘ ፎሎዊንግ ታይፕስ ኦፍ ኢንፎርሜሽን ፖፑሌሽን ኦፍ ኬንያ ኢንተነ ወልዶ ፖፑሌሽን ተለቅ ስላለ ነው ለማለት የፈለገ። ሳይዙ ትልቅ ሲል ተለቅ ያለውን ተጠቀሙ ለማለት ነው። አፕሮክሲሜሽን ኦፍ ይሄ አያልቅም መቼም ቢሆን ኢንፋይናይት ነው እና ደብል ከዛ አፕሮክሲሜሽን ነው ስቲል። ኦፕን ክሎዝ ስታተስ ኦፍ ፋይል ቡሊያን ስማችንን በስትሪንግ ፈርስት ሌተር ኦፍ ዮር ኔም ካራክተር አንድ ሌተር ብቻ ከሆነ ካራክተር። እዚህ ጋር ደግሞ ደብል ይሄን ብር ያስቀምጣል ሲባል እችን ማስቀመጥ አይችልም ደብል። እሺ ብቻ ብር በዚህ ስለሚገለጽ ነው። ሳንቲም በሁለት ዴሲማል ፖይንት ያለ የሚገለጽ ለዛ ፈልገ ነው 237.66 እንጂ ዶላር አብራ አትገባም ደብል ውስጥ። የኖቶን ስቴትመንትስ እሺ ስለ ስቴትመንቶች ነው። ስቴትመንት ኢዝ ኤ ኮምፓውንድ ኢዝ ኤ ኮማንድ ዛት ኮዝ ሰምቲንግ ቱ ሃፕን ኦር ስቴትመንትስ አር ኢንተርሚኔትድ ባይ ሴሚኮለንስ። ሁሉም ስቴትመንት በሴሚኮለን ያበቃል። በሲ ፕላስ ፕላስም በጃቫ ዲክሌሪንግ ቫሪያብል ኢዝ ስቴትመንት ስቴትመንት። እሺ በሴሚኮለን ካበቃ ስቴትመንት ነው በቃ። ሜትድስ ኦፍ ፋንክሽንስ ኮልስ አር ስቴትመንትስ ሲስተም ይሄን በቃ እርሱት። ኢን ሌክቸር 4 ዊ ዊል ለርን ሃው ቱ ኮንትሮል ዘ ኤክስኪዩሽን ፍሎ ኦፍ ስቴትመንትስ። ዋት አር ኦፕሬተርስ? ኤክስፕሬሽንስ ካን ቢ combination of variables, primitives and operators that result in a value expression. value result የሚያደርግ ከሆነ ኤክስፕሬሽን ነው። እንደዚህ አይነት ዝባዝንኪ ሆነ አትያዙት። እሺ ምንም አይጠቅማችሁም። በቃ ራሱ ሲገባችሁ ዝም ብሎ ይገባችኋል እንጂ ዴፊኒሽኑ ምንም አይጠቅማችሁም። ኦፕሬተርስ አር ስፔሻል ሲምቦልስ ዩዝድ ፎር ማቴማቲካል ፋንክሽን አሳይንመንት ስቴትመንትስ ሎጂካል ኮምፓሪዥንስ። እሺ ማቴማቲካል ፋንክሽን አልገባኝ ብዙም፣ ግን ኦፕሬተሮች ብዙ ናቸው አገልግሎታቸው። ለአሳይንመንት ስቴትመንት አሳይንመንት ማለት ቫልዩ ለመስጠት ማለት ነው። ለዛ ሎጂካል ኮምፓሪዥን የምለው ደግሞ ግሬተር ዛን ግሬተር ዛን ኦር ኢኳል ቱ ሌስ ዛን ኦር ኢኳል ቱ እኩል ይሆናል ምናምን እነዛ ናቸው። ኤግዛምፕልስ ዊዝ ኦፕሬተርስ አሁን ዩዝስ ፕለስ ኦፕሬተር ይሄ 3 ሲደመር 5 ይሄ ኤክስፕሬሽን ነው። 14 ሲደመር 5 ሲቀነስ 4 እንደዚህ ብላ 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 ዩዝ ፕላስ እንደዚህ ኦፕሬተሮችን ይጠቀማል እያለን ነው። ዘ ኦፕሬተር ግሩፕ። እሺ ስንት ኦፕሬተሮች አሉ? ልክ እንደ ሲ ፕለስ ፕለስ በጃቫ 5 አሉ። ዜር አር 5 ዲፈረንት ግሩፕስ ኦፍ ኦፕሬተርስ አርቲሜቲክ፣ አሳይመንት፣ ኢንክሪመንት፣ ዲክሪመንት፣ ሪሌሽናል እና ኮንዲሽናል የምንላቸው ናቸው። ኮንዲሽናል አለቻ ሪሌሽናል ምንድን ነበር ብቻ እንደርስበታለን። ዘ ፎሎዊንግ ስላይድስ ዊል ኤክስፕሌን ዘ ዲፈረንት ግሩፕስ ኢን ሞር ዲቴል። አርቲሜቲክ ኦፕሬተርስ ጃቫ ሀቭ 5 ዩዥዋል 5 አርቲሜቲክ ኦፕሬተርስ መደመር፣ መቀነስ፣ ማባዛት፣ ማካፈል እና እንደዚህ ችግን ስትራይክ ነው መሆን የነበረበት። ኦርደር ኦፍ ኦፕሬሽንስ ኦፍ ፕሬሲደንስ ያው ማትስ ላይ ስለምታውቁት ይሄን ያው አስገራ ያጋባችኋል ሲደገምባችሁ።
እያለፍኩት ሳይሆን ግራ ስለሚያጋባችሁ ነው እንጂ እኔ ማለፍ አልወድም ነው። ነገር ግን ለምን ግራ ትጋባላችሁ? በቃ በውስጣችሁ ያለ ስለሆነ ካነበባችሁት የባስ እንደ አዲስ እውቀት እንዳታዩት ብዬ ነው እንጂ የዘለልኩት አይደለም። እሺ ምክንያቱም ታውቃላችሁ ይሄ እንደሚካፈል መጀመሪያ ከዛ በኋላ 10 እንደሚሰራ ማለት ነው። the result is different depending on whether the addition or division is performed first። እሺ ቅንፍ ካለ ቅንፍ ነው የሚቀድም። ስለዚህ 5 ይመጣል። አትስቡ፣ ተጭንቅላታችሁ ውጤቱን ለመስራት አትጨነቁ። ይሄም ቅንፍ ካለ ይቀድማል፣ ባይኖርም ይሄ ነው የሚሰራ መጀመሪያ 13 ይመጣል ማለት ነው። ዘት ፓራንተሲስ ጃቫ ዊል ቹዝ ዘ ሰከንድ ፌዝ። አልገባኝም። you should be explicit and use parentheses to avoid confusion። ሰው ግራ እንዳይጋባባችሁ። አሁን ለምሳሌ እንደዚህ ይሄኛውም ሰው አሁን ይሄ እንኳን እንትን ቢልም ሰው ግራ እንዳይጋባ ይሄን ተጠቀሙ መሰለኝ እያለ ያለ ተሳስቶ ሊሆን ይችላል ግን እሺ ኢንቲጀር ዲቪዥን in the previous example we were lucky that እሺ gives an exact 5 but what if we divide 63 አሁን ይሄን ለምን ያደርጋል? ቀለል ያለ ቁጥር አያደርግም ማለት እንደዚህ ብራኬት አሁን እናንተ አሁን እያወራኝ ይመስላችሁ ስለ ብራኬቱ ስለ ምናምኑ እንደዛ አይደለም። አሁን ይሄ ሌላ ታሪክ ውስጥ ገብቷል። አሁን የገባንበት ታሪክ ምን መሰላችሁ? 63 በ35 ሲካፈል ነጥብ ቁጥር ይመጣል ነው። ነጥብ ቁጥር ይመጣል በእኛ በጭንቅላታችን ስናስበው እንደ ማትሱ ከሆነ ነጥብ ብለን ነው የምናስበው። ነገር ግን ይሄም ኢንቲጀር ስለሆነ ኮምፒውተሩ ኢንቲጀር ሲካፈል ለኢንቲጀር ኢንቲጀር ነው የሚል ዲፔንዲንግ ኦን ዘ ዳታ ታይፕ ኦፍ ዘ ቫሪያብልስ ዛት ስቶር ዘ ነምበርስ ዊ ዊል ጌት ዲፈረንት ሪዛልትስ። እሺ ኢንቲጀር ዲቪዥን ይሄ በዚህ ሲካፈል ውጤቱ አንድ ነው የሚሆን። ለምን? ነጥቡን ስለሚጥለው። ለምን? ሲስተም ኦፍ ፕሪንት ላይ የሚለውን እርሱት። እሺ አትስቡት። በቃ አሁን እያወራ ያለው ስለ ሀሳቡ ነው። ይሄን ተውትና እቺን ኢግኖር አድርጓትና 63 ሲካፈል ለ65 ስንት ነው? አንድ ነው። ምክንያቱም አንድ ነጥብ ምናምን ነው የሚመጣ ግን ነጥቡን ስለሚጥለው ማለት ነው። እሺ እና ደግሞ 63 ሲካፈል ለ65ም በተመሳሳይ አንድ ነጥብ ይሄ ግን ደብል ነው፣ ይሄም ደብል ነው። ስለዚህ 63 ሲካፈል ለ65 ሲያስቀምጠው ማለት ነው ደብል ውስጥ ሲቀመጥ 63 ነው አይደለም የሚቀመጥ ሰዎች 63 ነው የሚቀመጥ አይደለም 63 ነው ሳይሆን የሚያስቀምጠው ሲያስቀምጠው ራሱ 63 ነጥብ 0 አድርጎ እንደዚህ አድርጎ ነው የሚያስቀምጠው። እንደዚህኛው አድርጎ እንደዚህ አድርጎ ነው የሚያስቀምጠው። ብቻ በነጥብ ነው የሚያስቀምጠው እና ይሄ 1.8 ይመጣል ማለት ነው። the result of integer division is just the integer part of the quotient አሳይመንት ኤክስፕሬሽን ይላል። ይሄን በሚቀጥለው ብናየው የተሻለ ነው። ሰብስክራይብ አድርጉ፣ ከወደዳችሁት ሼር አድርጉት፣ ላይክ አድርጉት። አዳዲስ ቪዲዮዎች ሲመጡ ስሰራ እንዲታወቃችሁ ከፈለጋችሁ የደውል ምልክቷን ተጫኗት እና ደግሞ እነዚህ መጽሐፎች ምናምን ከፈለጋችሁ ቴሌግራም ቻናል ፈጥሬ ያለው ሊንኩን ከዲስክሪፕሽን ላይ ያስቀምጣለሁ። እዛ ላይ የሲ ፕላስ ፕላስን ኮድ ብሎክስን እንዲሁም ደግሞ የጃቫን ጄዲኬውንም እንዲሁም ኔትቢንስን እዛ ላይ ማግኘት ትችላላችሁ። መጽሐፎችን ማግኘት ትችላላችሁ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። ስላዳመጣችሁኝ ከልብ አመሰግናለሁ። ሰላም ሁኑ።